የውሃት ያደግ ወደ ስልጣን መምጣት ግን ኢትዮጵያዊ የነበረውንና ኢትዮጵያዊ የሆነውን ወታደር ወደ ስራቱ ጠባቂነት ያወረደ ሆነም። ሰራዊቱም እርስ በርሱ የሚጣራጥር ሀገራዊ አንድነት የሌለው ለመንግስት ፍላጎት የሚሰራ እንዲሆን ተደርጎ ተዋቀረ። የኢትዮጵያ ህዝብ በጣም ግልጽ መሆን ያለበት ስለ መከላከያ 27 ዓመት የነበረውን መከላከያ እሱን በትክክል መያዝ አሁን ለምንገነባው ሰራዊት መነሻ ሆኖ ያገለግላል። 27 ዓመት ሙሉ ኢትዮጵያዊ ሰራዊት አልነበረም። ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ አምኖ የተገነባ አልነበረም። ይህ የምንልበት በጣም ብዙ ነገር አለ። አንደኛ የነበረው ሰራዊት ፖለቲካዊ ነው። ፖለቲካዊ ስንል ምን ማለት ነው? ለኢትዮጵያ ትሞታለህ አይደለም የሚለው፣ ለአብዮታዊ ዲሞክራሲ ትሞታለህ ነው የሚለው። ይሄ ፖለቲካ ያደርገዋል እንጂ ኢትዮጵያዊ አያደርገውም። በሀገር መከላከያ ሚኒስቴር ውስጥ 4 ስታር ጀነራል ሙሉ ጀነራል የሚባሉት ከትግራይ ክልል 60% ሲሆኑ ከሌሎች ኢትዮጵያዊ በሙሉ 40% ናቸው። ይሄ ፉል ስታር ጀነራሎች ናቸው። አንድ ስቴፕ ዝቅ ብለን ሜጀር ጀነራል የሚባለውን ስንመለከት፣ ሌፍትናንት ጀነራል የሚባለውን ስንመለከት ቁጥራቸው አነስተኛ ነው። ሌፍትናንት ጀነራሎች ደግሞ ከትግራይ አካባቢ 50% ናቸው። አንድ ስቴፕ ዝቅ ብለን ሜጀር ጀነራል ስንመለከት 45% ከአንድ አካባቢ ናቸው። ብሪጌደር ጀነራል 40% ከአንድ አካባቢ ናቸው። ኮሎኔል 58% ከአንድ አካባቢ ናቸው። ሌተናል ኮሎኔል 66% ከአንድ አካባቢ ናቸው። ሻለቃ 53% ከአንድ አካባቢ ናቸው። ምን ማለት ነው ይሄ? ጀነራሉን እንኳን ብቀይር ቀጥሎ የተዘጋጀው ኮሎኔል፣ ቀጥሎ የተዘጋጀው ሻለቃ፣ አንድ ሻለቃ ጀነራል ለመሆን ቢያንስ 10 ዓመት ያስፈልገዋል። በሚቀጥሉት 10 ዓመታት መከላከያ ውስጥ ባላንስ የጠበቀ ወታደር መፍጠር አልችልም ማለት ነው። ከላይ ጀምሮ እስከ ሻለቃ ድረስ በአቨሬጅ ሲታይ 55% ከትግራይ ክልል ጀነራል አካባቢ። እሺ በልምድ በቆይታ ምናምን ሊባል ይችላል። አንድ ሰው ሻለቃ፣ ሌተናል ኮሎኔል፣ ኮሎኔል ለመሆን ያለፉት 20 ምናምን ዓመታት በቂ ናቸው። በወታደራዊ ካሪየር በ20 ዓመት ውስጥ ሻለቃ፣ በ20 ዓመት ውስጥ ኮሎኔል ለመፍጠር ምንም ጀስቲፊኬሽን የለውም። ሌላው ልምድ ነው ትግል ነው ምናምን ቢባል እንኳ ማለት ነው። የተሰራው ስራ ግን አሁንም በሚቀጥለውም ማሰብ እንዳይቻል የመከላከያ ሰራዊቱን መሰረት ለማዛባት ህወሓት በሰራዊቱ ላይ የተከለው አሰራር ህዝብና ሰራዊቱን ያለያየ፣ ያለ ጥያቄ የታዘዘውን የሚፈጽም ለማድረግ የዘረጋው ነው። ይህም ሰራዊቱ የአንድ ብሔር እስኪመስል ከጠቅላይ መምሪያው አንስቶ በየደረጃ ያለው አመራር ከአንድ አካባቢ የመጣ እንዲሆን ማድረጉን በማሳያነት መጥቀስ ይቻላል። በመከላከያ ስታፍ ደረጃም ከጸጥታ መዋቅሩ እስከ ዘመቻ መምሪያ የግንኙነትና የሎጂስቲክስ እንዲሁም የማሰልጠኛ ተቋማቱ ሁሉ ለአንድ ብሔር የተተዉ የኃላፊነት ቦታዎች ነበሩ። ይህም የቀደመ ሰራዊቱን መሠረት በመናድ የሚፈልጉትን የሥርዓት ዘብ ለማቆም የዘረጉት አሰራር ነበር። በዚህ ዓይነት በብሔር ቅኝት የተቃኘው ሰራዊት በበርካታ ችግሮች የተተበተበ፣ በርካቶች የማይመርጡት የግዴታ ቤት እንዲሆን ተደረገም። በዚህም የተነሳ ወጣቶች ለመግባት የሚጓጉበት ሳይሆን የገቡት ለመውጣት ቀዳዳ የሚሹበት ቤት ሆነም። በ27ቱ ዓመት የመከላከያን ዳታ መውሰድ ይቻላል። የአስተዳደርን ዳታ ሚኒማም ከ15ሺ እስከ 20ሺ ይከዳል። ሰራዊቱን ለቆ ይሄዳል። ለምን ይለቃሉ? መከላከያ የነበረው ኢንቫይሮንመንት እነሱን የሚያስተናግድ አልነበረም። ለመታዘዝ ብቻ የመጡ ተደርገው ነበር የሚቆጠሩት። ይሄ በእያንዳንዱ መኮንን፣ በእያንዳንዱ ወታደር ላይ ቅሬታ ስላለው ራሱ ይወስናል። ይኮበልን ነበር። መጨረሻ ላይ ሂዶ ትንሽ ነው የቀረው። ይሄ አንዱ መከላከያን እንደ መከላከያ ሲያፈርሰው የነበረ ነው። በውጤት ደረጃ
ህወሓት በራሱ ቅርጽ ለመስራት በራሱ ሰዎች ሲመራው የቆየውን ሰራዊት በዘመነ ስልጣኑ በበረሃው የቀበረውን መሳሪያና በሰራዊቱ ላይ የፈጠረውን የልዩነት መዋቅር ተማምኖ ነው የስልጣን ጀንበሩ መጥለቁንም ቢኝ ሀገራዊ ለውጡን ለመቀበል አሻፈረኝ ያለው። ለውጡን አልቀበልም ከማለት ባሻገር እኔም አልመራት ኢትዮጵያ ልትኖር አይገባትም በሚል እብሪት የራሱን ሰዎች በማነሳሳት ጓዶቻቸው ላይ ብረት እንዲደግኑ በውድቅት ሌሊት እንዲጨፈጭፏቸው ያደረገው። ይሄን አድርገው ነው እንግዲህ ትክክለኛ ጊዜ ደርሷል ሲባል አውቶማቲካሊ በሰራዊቱ ላይ የሆነውን ነገር መታወቁት ጦርነቱ ተጀመረ ማለት ነው። በሙሉ የራሳቸውን ሰው ጠርገው ወሰዱት፣ አመራሩን ወሰዱት፣ የነበረውን ሎጂስቲክስ ወሰዱት፣ የነበረውን ስታፍ ኦፕሬሽናል ኢንቴሊጀንስ የሚባሉ በሙሉ ወሰዱት። ስለዚህ ሞዴል የለም እንጂ የኢትዮጵያን አርሚ ለሁለት ተካፈል ነው ማለት ነው። ይሄ ነው አማርኛ፣ በቃ ለሁለት ተካፈል ነው። 27 ዓመት ሲገነቡት የነበሩትን ይዘውት ሄዱ። ጉልበታችን ሰው አልነበረም፣ ጉልበታችን ብረት አልነበረም፣ ጉልበታችን ትጥቅ አልነበረም፣ ጉልበታችን ኢትዮጵያዊነት ነው የነበረው። ከእነሱ ጋር ውጊያ ስንጀምር ማለት ነው። ከሁለት አስርት ዓመታት ለሚሻገር ጊዜ ስለ ሕዝቡ ሲል በቀበሮ ጉድጓድ መሽጎ የቆየው ካለው ላይ ሳይሆን ያለውን እያወጣ ለሕዝቡ በተለይም ለትግራይ ሕዝብ በቻለው ሁሉ ሲሠራ የኖረው ባመናቸው ጓዶቹ በውድቅት ክህደት የተፈጸመበት የሰሜን ዕዝ የሀገር መከላከያ ሠራዊት የተረፈ ኃይሉን አሰባስቦ ከተቀሩ ወንድሞቹ ጋር ሆኖ የካዱትን የወጉትን ለዘመናት የራሳቸውን ሰራዊት ለማቋቋም የሰሩትን የሚገባቸውን ቅጣት ለእብሪታቸው የሚመጥናቸውን ዋጋ በሶስት ሳምንት የተቀናጀ ጥቃት ሰጣቸው። መከላከያ በመጀመሪያው ጦርነት ቲፒኤልኤፍን ወደ ተንቤን ዋሻ አስገብቷል። ከሰሜን ዕዝ የወሰደውን ትጥቅ በሙሉ አስመልሰዋል። አደራጅቶ የነበረውን ከ250 ሺህ በላይ ኃይል ብትንትኑን አውጥቷል። የሚሞት የተገደለ ተገሎ፣ የተማረከ ተማርኮ፣ የቆሰለ ቆስሎ፣ ሌላው ተበትኖ ኦልሬዲ እስትንፋስ ወደማይኖረው ደረጃ ደርሰዋል። የሰሜን አባላት ያገታቸው አስለቅቀናል እና የሴንተር ኦፍ ግራቪቲ ኦፍ ቲፒኤልኤፍ ተመቷል። በጊዜው ተዛብቷል፣ አመራር አጥተዋል። ይሄን ያሰራ ነው በአነስተኛ ኃይል፣ በጣም አነስተኛ ኃይል። እንደዛ ሊሆን የቻለበት ምክንያት በወቅቱ የነበረው ቁጣና እልህ ሰራዊቱን አንድ ሰው በርካታ ወታደሮች የሚሰሩትን እየሰራ እና ለመስዋዕትነት ራሱን አዘጋጅቶ በእልህ በቁጭት ስለሰራ ነው። መቀሌ 8 ወር ስንቀመጥ ኦፕሬሽናል ስራው ተሰርቶ በጣም ለራሳቸው በማይገባቸው እኛም በማንገምተው መንገድ ነው ጦርነቱ ያለቀው። የዚህ ዋነኛው ፓወር የነበረው ደግሞ ኢትዮጵያዊነት ጥቃት ነው። አንድን ወታደር ዩኒፎርም ለብሶ ዩኒፎርም የለበሰ ሲመታው እንደ ሰው የሚሰጠው ኢነርጂ አለው። ያ ደግሞ ያውቀዋል፣ የእነሱን ባህሪ፣ የእነሱን ተንኮል፣ የእነሱን መሰሪነት ያውቀዋል። ይሄ የማይሰጠው ታምር ነው የሚሰጠው፣ ጉልበት ነው የሚሰጠው። ይሄ ተደምሮ ነው ያለው። የሰራዊቱን የግዳጅ አፈጻጸምና የማድረግ አቅሙን ያሳየበት የመጀመሪያው ዙር ዘመቻ በመንግሥት ውሳኔ እንዲያበቃ በሚል ሰራዊቱ ከትግራይ እንዲወጣ ሆነ። ሰራዊታችን የግድ ውጊያው በተራዘመ ቁጥር ግድ መሰልጠንም መብቃትም ስለነበረበት ከመቀሌ ሲወጣ ተከትሎ የሰራዊታችን ህዝቡን
አሰልፎ ሰራዊታችን በማድማት በመውጋት ከፍተኛ ደረጃ እንደዛ አይነት ስራ እየሰራ ነበር። እኛ ያን የጀመረውን ሚሽን በዛ መንገድ አጠቃለን። ወደዚህ መምጣት ሲጀመር ህዝቡን አሰልፎ በዘረኝነት አሰልፎ ማጥቃቱን ጀመረ። ዋናው አላማው ሁለት ነገሮች ነበሩት። አንዱ የአማራን ህዝብ ማበሳበስ፣ የአማራ ህዝብ ማሸማቀቅ። የአማራ ህዝብ በማሸማቀቅ በማበሳበስ ኢትዮጵያን መበተን የሚል ግብ ይዞ ውጊያውን ተከትሎ ህዝቡን አሰልፎ ወጣቱን አሰልፎ ከኛ ሰራዊት ጋር ውጊያ ቀጠለ። በዚህ ውጊያ ወቅት የግድ መከላከል ነበረብን። ምክንያቱም እሱ በድብቅ ወጣቶቹን አሰልፎ ከሰሜን እዝ የዘረፋቸውን ደብቆ የነበረውን ቀብሮ የነበረውን መሳሪያዎችን አንስቶ ወደዚህ ማጥቃት የጀመረው በኃይል በፈጠረው ኃይል የኢትዮጵያን መንግስት ሚሊየን በመቁረጥ ጉሮሮውን ይዛለሁ ብሎ በኃይል ለመደራደር አስቦ ማጥቃቱን አደረገ። ዋሻ እየቆፈሩ ጦር መሳሪያ ቀብረው ስለነበረ ያንን ጦር መሳሪያ ተማምነው ከፍተኛ የሆነ የኃይል ምልመላ አድርገው ያልሆነ ትግራይ ሊያጠፉ ነው፣ ጸረ ትግራይ ዘመቻ ነው በሚል ሲያደራጁ ነበር። በየቤቱ ሆኖ ነው የተዘጋጀው። በየቤቱ ስታየው ሰላማዊ ሰው ነው። እሱ ግን ሰልጥኗል፣ ተዘጋጅተዋል፣ ኦሪንቴሽን ወስዷል፣ ጥላቻ አዳብሯል። እነሱን ዓላማ እንዲደግፍ አድርገው ሲያዘጋጁ ነው የነበረው። እነሱም አገር ክደው ከህዝቡ ውስጥም ብዙ አገር የሚክድ ሰው ፈጠሩ። ይሄ በሚሆን ጊዜ አይ ከህዝብ ጋር እንዋጋም ብለን ለቀን ወጥተናል። እኛ ትግራይ ለማስተዳደር አልንም። እዛ እኛ የተበላሸውን የጸጥታ ችግር አስተካክለን ህዝቡ ራሱን እንዲያስተዳድር አድርገን የህዝቡ ጥቅሞች እንዲረጋገጡ አድርገን ወደ ግዳያችን መመለስ ነው የነበረው። ይሄ እንዳናደርግ ከፍተኛ የሆነ የማነሳሳት የማደናገር ስራ፣ የማይቀበሉትን ደግሞ ቤተሰቦች ላይ እርምጃ እንወስዳለን እያሉ እያስፈራሩ ከፍተኛ ኃይል ሞቢላይዝ አድርጓል። በኢትዮ ኤርትራ ጦርነት ምክንያት የጦርነት ስጋት የነበረው የሰሜኑ ክፍልና የኢትዮጵያ ትልቁ እዝ የነበረው የመከላከያ ሰራዊት አመራሮች እንደሚገልጹት ከሶስት አራተኛ በላይ የሚሆነውን የአገሪቱን የጦር መሳሪያ የያዘውን የሰሜን እዝ በመውጋት ሰራዊቱን ከፍተኛ አመራሮችንና የራሳቸውን ወታደሮች ይዘው የወጡት የሽብር ቡድኑ አመራሮች በወቅቱ በሰራዊቱ ላይ ያደረሱት ጉዳትና ኪሳራ ቀላል የሚባል አልነበረም። በኃይል አሰላለፍም የበለጠ ቁጥር የሰበሰቡበት ነበር። የሰራዊቱ ከትግራይ መውጣትም ተመቶ የተበተነውን ታጣቂ ለመሰብሰብና ለማደራጀት ተጠቅሞበታል። የኢትዮጵያ መከላከያ ሰራዊት መካናይዝ ክፍለ ጦሮቹ 22 እና 23 ዓመት ነው እዛ የተቀመጡት። ስለዚህ ትልቅ ሄድኳርተር አላቸው፣ ትልቅ ቤዝ አላቸው። ብዙ የተበላሸ ብረት አለ፣ ስፔር ፓርት አቶ የተቀመጣለ። ስፔር ፓርት እንዳያገኝ የሚያደርጉት እነሱ ናቸው፣ ምክንያቱም ሎጂስቲክሱን ይዘውታል። ስፔር ፓርቱ ግን አዲስ አበባ ሄድኳርተሩ ሳይሆን ግን መቀሌ ነው ነበር። ስድስት ዓመት ሰባት ዓመት አልሰራም ያለ ታንክ አሁን እየሰራ ነው፣ ስፔር ፓርት ስላለ ነው የሰጡት። እኛ እዛ መቀሌ ገብተን በጥያቄ የማይመለስ የነበረ ስፔር ፓርት እዛ አግኝተናል። በትጥቅ ደረጃ ለረጅም ጊዜ የተዘጋጁበት፣ በተተኳሽ ደረጃ ለረጅም ጊዜ የተዘጋጁበት፣ በመድኃኒት ደረጃ ለረጅም ጊዜ የትግራይ በረሃዎች በሙሉ ዲፖዎች ነበሩ። ለምን? ቅድም ያለው ነው። ኢትዮጵያዊ ሰራዊት መገንባት አይፈልጉ፣ የራሳቸውን ግን ከረጅም ጊዜ አንጻር ይገነቡ ነበር። እነሱ አፈር ለብሰው መጥተው ዓለምን አፍሪካን ማንቀጥቀጥ እንደሚችሉ አድርገው ራሳቸውን ሳሉ፣ አሰቡ። በዛ ደረጃ አሰቡና ከ250 ሺህ በላይ ኃይል አዘጋጁ። ሻለቃዎቹን ፈጠሩ።
ክፍለ ጦሮችን ፈጠሩ፣ ኮሮችን ፈጠሩ፣ አርሚዎችን ፈጠሩ። በደንብ ተደራጁ፣ በደንብ ተቆላለፉ። ስለዚህ መጀመር አለብን የሚል ነገር አመጡ። ጦርነቱ እንደ አዲስ መጀመር አለብን። 250 ሺህ ግን የሚዋጋ ነው። ከ250 ሺህ በላይ ጀል ያለ ያጀሌ ንብረት የሚወስድ ያጀሌ የጎደለ የሞተ የሚተካ ያጀሌ ስንቅ ምናምን የሚያቀርብ ሚል ከሱ ቁጥር በላይ መጣ። ይህንን የህወሓት የሽብር ቡድን ታጣቂና ለራሳቸው የሰጡት የተሳሳተ ግምት ሰራዊቱን ተከትሎ የመጣው ታጣቂ ቡድን ጥቃት በመክፈት አጎራባች በሆኑ በአማራና በአፋር ክልሎች ላይ ወረራ ፈጸመም። መከላከያ ሰራዊቱ የተወሰደበትን የኃይል ብልጫ እስኪያስተካክልና የሰራዊቱን ቁጥር እስኪያደራጅ የሽብር ቡድኑ ታጣቂዎች ወረራ በፈጸሙባቸው ቦታዎች ላይ ሁሉ ዘመን ይቅር የማይለውን ሥራ ሰርተዋል። የኢትዮጵያ መከላከያ ሰራዊት ደምስሰናል የለም በሚል እሳቤ ወደ 4 ኪሎ እንገባለን በሚል እሳቤ በተሳሳተ መረጃ ወጣቱን በማደናገር ወጣቱን ከቡድኑ በማሰለፍ ይህንን ጥቃት የፈጸመበት ሁኔታዎች አሉ። አፋር አካባቢም በአማራ ክልል አካባቢም ጥቃት ፈጽሞ ገብቷል። ይህን ማጥቃት ሲያደርግ በከፍተኛ ደረጃ ሰራዊታችን ተከላክሏል። ምክንያቱም መከላከል የምናደርግበት ዋናው ምክንያት እሱ ኃይል አባስቶ በዘረኝነት በጣም በርካታ ወጣቶች አሰልፎ ከኛ ሰራዊት ጋር ማጥቃት ሲያደርግ የግድ እኛ መሰልጠን ነበረብን። ረጅም ጊዜ ትግራይ ቆይተናል። ህዝቡን በሚገባ እየጠበቅን ህዝቡን እያደራጀን እዛ ላይ ጊዜያችን ነው ያጠፋ ነው። እሱ ግን በድብቅ በዘረኝነት በጣም በርካታ የሆኑ ወጣቶችን አሰልፎ ሴቶችን አሰልፎ ወደዚህ ጦርነት እንዲገባ አድርጎታል። ሰራዊታችን በፈጠረው የመከላከል ውጊያ የግድ መሰልጠን አለብህ፣ ኃይል መጨመር አለብህ፣ ለጸረ ማጥቃት የሚሆን ዝግጅት ማድረግ አለብህ። እነዚህን ለማሟላት እሱ ተደራጅቶ የመጣበትን መከላከል የግድ ነበር። ስለዚህ ሰራዊታችን እንዲከላከል ነው የተደረገው። በዚህ ውጊያ ላይ ግቡ ተሳክቷል ነው የምንለው። የሽብር ቡድኑ ይዞት የመጣውን የታጣቂ ብዛት ታሳቢ ያደረገ የዝግጅት ሥራ መከላከያ ሰራዊቱ ሲሰራ፣ በአንጻሩ ያለውን የሰው ኃይል ብልጫ የተረዳው ህወሓት ደግሞ ታጣቂው በተቻለ ፍጥነት ወደፊት እንዲገሰግስና ጦርነቱን እንዲጨርስ ለማድረግ ሲሞክር ነበር። እኛ በምንድን ነው የጀመርነው ነው አሁን ይሄ ለፍጆታ ብዬ የምናገረው ነገር አይደለም። 44 ሺህ በ200 ምናምን ሺህ ነው ውጊያው የተጀመረው። ፋክቱ የሰራዊት ቁጥር 12 ክፍለ ጦር በ50 ምናምን ክፍለ ጦር ነው የነበረው። ኮር የሚባል እኛ አልነበረን። ከ30 በላይ እስከ 40 ድረስ የሚገመት ታንክ አላቸው። መድፎች በዛ ቁጥር አላቸው። አየር መቃወሚያዎች በዛ ቁጥር አላቸው። ይሄ ለታሪክ ለቅርጽ ተብሎ የተቀመጠ የሄደ ብረት በሙሉ ውጊያ ውስጥ ገብቶ በዚህ ቁጥር ነው የመጡት። በየከተማው የነበረ ድሮ በትጥቅ ትግሉ የተሳተፈ አሁን ሐኪም ሊሆን ይችላል፣ ግብርና ሊሆን ይችላል፣ በሙሉ ትንሽ የውጊያ ልምድ አለ የሚለውን በሙሉ ነው በክተት ያመጡት ውስጥ ለውስጥ። ይሄን ይዘው ነው የመጡት እነሱ። ዝግጅቱ ይሄ ነው። ዝግጅቱ ይሄ ከሆነ ምን ፍላጎት አስቀመጡ? ሶስት ፍላጎቶች አስቀመጡ። አንደኛ የኢትዮጵያን ሰራዊት እንደመስሳለን፣ ሁለተኛ ፖለቲካ ፍላጎቱ ሚሊየን መያዝ አለብን፣ የኢትዮጵያ የባህር በር እሱ ስለሆነ እሱን ከያዝነው ኮላፕስ ያደርጋል፣ መንግስት ወደ ድርድር ይመጣል፣ ሸዋ መግባት አለብን፣ ስርዓተ መንግስቱን ማንቀጥቀጥ መቻል አለብን የሚል ያዙ።
ይሄንን ለማድረግ ደግሞ የጋራ የሽግግር መንግስት ማቆም አለብን። የጋራ ሽግግር መንግስት ሸኔን እንጨምራለን። ይሄ የሞተ ጠላት እንደገና እንትን ነፍቶበት የመጣለ ሸኔ የሚባል እሱን ያዙ፣ የቅማንትን ያዙ፣ የአገው ሸንጎ ብለው አደራጁ። አዲስ ሌላ ምናምን ነገር አብጹና የብሔር ብሔርን ስም የሚመስል ቅርጽ እንስራ ብለው በማክሲመም ሰሩ። የሽብር ቡድኑ ኢትዮጵያን ለማፍረስ የሄደበትን ርቀት የጠነሰሰውንም ሴራ ለማክሸፍ የአገር መከላከያ ሰራዊቱ በአንድ በኩል የጠላትን እንቅስቃሴ የመከላከሉን ግዳጅ በጥቂት የሰው ኃይል፣ በሌላ በኩል ደግሞ ኃይል የማባዛቱንና መሳሪያና የጦር ስንቅ የማዘጋጀቱን ሥራ እንዲሁም የጦር ስልቶችን የመንደፉን ሥራ ሲከውን ቆየም። ተከትሎ የመጣው አዲስ ኃይል ፈጥሮ ነው። እየሸሸ ኃይል ፈጥሯል። ድሮ የቀበረው ትጥቅ ነበረው። ሀገሪቷ የማታውቀው እኛም 8 ወር እዛ ስንንቀሳቀስ ያልደረስንበት ዋሻ ውስጥ የቀበረው ትጥቅ ነበረው እና ይሄ ተማምነው ጦርነቱን አስፋፍቶ ህዝባዊ ማዕበል አሰልፎ የኃይል የበላይነት ይዞ እንደመጣ ስላወቅን እየተከላከልን ለአራት ወር ሙሉ እየተከላከልን እኛ ተዘጋጅተናል። ሙሉ ዝግጅት አድርገናል። የመንግስታችንም አቋም የመከላከያም አቋም ኢትዮጵያን ማዳን አለብን፣ ማፍረስ የለብን። ሁሉም ነገር የእኛ ዝግጅት ከዚህ ነው መነሳት መቻል ያለበት የሚል ነገር በግልጽ ተሰምሮ ከስሜት ነፃ ሆኖ ለመሆኑ እነዚህ ሰዎች ምንድን ነው ያላቸው ጥንካሬ? ጥንካሬያቸው በትክክል ተቀምጦ 1 2 3 4 ይሄ ነው ጥንካሬያቸው። ድክመታቸው ደግሞ 1 2 3 4 ይሄ ነው ድክመታቸው። ስለዚህ እኛ መጫወት የምንችለው በዚህ ነው። በጥንካሬያቸው ላይ በልጠን መገኘት አለብን። ድክመታቸውን ደግሞ ሞር መበዝበዝ አለብን። እሱን እንዲሰፋ ነው ማድረግ መቻል ያለብን ተብሎ በግልጽ ተገምግሞ የጦርነቱ ባህሪ ነው የተቀመጠው። ይሄ የጦርነት ባህሪ ከተቀመጠ በኋላ ኦኬ፣ ስለዚህ ጦርነት ባህሪ የሚመጥን ምን አይነት ስትራቴጂ ነው መከተል ያለብን? ምን አይነት ስትራቴጂስ እንከተል የሚለው ስትራቴጂዎቻችን 4 ነበሩ። በዋናነት አንደኛው በፍጹም ለዚህ ኃይል ቀይ መስመር አድርገን ማስመር ያለብን 2ቱን ኮሪደር መስጠት የለብን። ሚሌንና የሁመራ ይሄን ያልንበት ነገር 2 ነገር አለ። የሚሌ ኮሪደር የኢትዮጵያን ነገር ለማቃወስ ከፍተኛ ሚና ያለው ወደባችን እሱ። የሁመራ ያልነው ነገር ደግሞ ሌላ ኃይል እንዳይገባ፣ እነሱን የሚደግፈው ኃይል አክሰስ ማድረግ የሚችለው በሁመራ ትጥቅ ቢፈልጉ እርዳታ ቢፈልጉ ለውጊያው የሚያስፈልጋቸው ማቴሪያል ቢፈልጉ እሱ ነው። ይሄ መዘጋት አለበት። 2ቱ መዘጋት አለባቸው። በፍጹም የማይፈቀዱ መሆን አለባቸው። ይሄ አንድ ስራት። ይሄንን ስናደርግን መሀሉ ላይ ግን በማክሲመም መከላከል አለብን። ሁሉም ነገር ሲደመር አሁን ማጥቃት አንችልም፣ መከላከል ነው ያለብን። ይሄ ይዞት የመጣውን ጎርፍ በማዳከም በመከላከል ነው ማዳከም ያለብን። በኃይል የበላይነት ተበልጠናል። በአደረጃጀት ተበልጠናል። 12 ክፍለ ጦር ይዘን ይህንን ኃይል መመከት አንችልም። ትጥቆች ያስፈልጉናል። ስለዚህ ኃይላችን በምንችለው አቅም ማባዛት አለብን። የሰው ኃይላችን መመልመል አለብን፣ ማሰልጠን አለብን፣ ማደራጀት አለብን፣ ትጥቅ ቶሎ ማምጣት አለብን፣ ወዘተ ማምጣት አለብን። ይህን እስከምናመጣ ይህንን መከላከል አለብን። ይህንን አቅም እስከምንፈጥር ድረስ መከላከል መቻል አለብን። ይሄ ሁለተኛው ስትራቴጂ። ሶስተኛው ስትራቴጂ የሀገሪቷን ብሔራዊ አቅም በሙሉ መጠቀም መቻል አለብን። ድንጋይ ወርውር ብሔራዊ አቅሟን መጠቀም መቻል አለብን። የክልሎችን የጸጥታ ኃይል፣ የፌዴራል የጸጥታ ኃይል፣
ለዚህ የሚያስፈልግ ኢኮኖሚ፣ ለዚህ የሚያስፈልግ የዲፕሎማሲ ስራ፣ ለዚህ የሚያስፈልግ በሙሉ አቅም ተብሎ በአገር ደረጃ ያሉትን ወደ ጦርነቱ ሞቢላይዝ ማድረግ አለብን። አራተኛው ስትራቴጂ ለምንገነባው ወይም ደግሞ ለምንመኘው ኢትዮጵያዊ ሰራዊት እርሾ መጣል አለብን። ቤዙን ፋውንዴሽኑን መትከል መቻል አለብን። በሰው ቁጥር፣ በአመራር ብቃት፣ በትጥቅ፣ በአደረጃጀት፣ በሁሉም ነገር ግን እርሾችን መትከል መቻል አለብን የሚል ስትራቴጂ ተይዞ ነው እንግዲህ ወደ ውጊያ የተገባው። በቂ ዝግጅት ያደረገው የመከላከያ ሰራዊቱ የማጥቃት ትዕዛዝ ሲሰጠው ለአምስት ወራት ገደማ ገዢ መሬቶችን እየያዘ ኃይሉን ወደፊት እያመጣ ወደ መሐል አገር እየገሰገስ የነበረውን የሽብር ቡድኑን ጀሌና ታጣቂ በሚሰጠው ወታደራዊ መመሪያና ቀድሞ በተነደፈው ወታደራዊ ዕቅድ መሠረት ሰራዊቱ ሀገሩን ያስቀደመ ለሰንደቅ ዓላማው ደጀን መሆኑን ያስመሰከረ ዘመቻ ከወነ። ሳናሸንፍ ወደ ኋላ ይባላል። እናንተ ጀግንነት ግን ተኮርታለች፣ አንላቀቅም። የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን። ሙሉ ዝግጅት በጨረስን ጊዜ ደግሞ ጸረ ማጥቃት ጀምረን ደብረ ሲና በ13 ቀን መጀመሪያ ወልዲያ እና መርሳ አካባቢ ገብቶ በሚቀጥለው ሳምንት መርሳም ወልዲያም ቆቦም አስገድደን አስለቅቀናል። በከባድ ሽንፈት ከተስፋፋው የአፋርና የአማራ ግዛት እንዲወጣ አድርገናል። እዚህ ላይ ብዙ ኃይሎች ተሳትፈዋል። መንግስት ተሳትፏል። የቅርብ አመራር ሰጥቷል። ስለዚህ ከባድ ዝግጅት ተደርጎ ለዝግጅት ደግሞ ጊዜ ጠይቃል። 4 ወር ተከላካይ ነበር። ከዛ በኋላ ደግሞ ተዘጋጀን፣ የኃይል የበላይነት ፈጠርን፣ የሰራዊቱ ቁጥር ጨመርን፣ የሰራዊቱ አደረጃጀት ቀየርን፣ አሰለጠንን፣ አስታጠቅን፣ ብዙ ኃይሎች ፈጠርን፣ ቴክኖሎጂ አመጣን፣ ህዝቡን አንቀሳቀስን፣ የህዝቡን አቅም በሙሉ ተጠቀምን፣ የክልሎች የጸጥታ ኃይል ተጠቀምን። በተለይ የአማራና የአፋር ጸጥታ ኃይሎች የጦርነቱ ተሳታፊ እንዲሆኑ፣ መከላከያ የማይደርስባቸውን ቀዳዳ እንዲዘጉ፣ ከመከላከያ ጎን እንዲቆሙ በማድረጋችን በ3 ሳምንት ያ ሁሉ 400 ኪሎ ሜትር 4 ወር የፈጀበትን በ3 ሳምንት ተመቶ ተገዶ እንዲወጣ ተደርጓል። ከጨረስን በኋላ ዝግጁ ሆነ ለሌላ ግዳጅ ከበላይ አካል ትእዛዝ እስኪመጣ እንጠባበቃለን። ግልጽ ነው። ሰራዊቱ ለአምስት ወራት ገደማ የመጣውን ተስፋፊ ኃይል በ12 ቀናት ዘመቻ ወደ መጣበት ሲመልስ የግዳጅ አፈጻጸሙን ጀግንነቱንና ኢትዮጵያዊ ወኔውን በማስቀደም ነበር። በጸጥታ ኃይሎች ጥምረት፣ በክልል ልዩ ኃይሎች፣ በሚኒሻው እንዲሁም በፋኖና በመላው ሕዝብ ድምር ውጤት የተገኘው ድል የተቀናጀ ዘመቻ የወለደው አኩሪ ውጤት ሆነ። የጋሸናው መስመር ድብረ ተዋር ገብቷል፣ ኦልሞስት ገብቷል። ከተማዋ ለመግባቱን አለ። በኦፕሬሽን እንትን ስታየው ግን ገብቷል። ለጎንደር ባህር ዳር መስመር 60 ምናምን ኪሎ ሜትር ነው የቀረው። ስለዚህ ከተማውን ካልፈለገ ወደ ግራ ወደ ቀኝ ብሎ መሄድ ይችላል። አንድ ይሄ። ሁለተኛው በጎንደር ያለው ሌላ አርሚ ደግሞ ዳባር ቀንትቶ በውቅን ገብቷል፣ በዳባት ገብቷል። ለዋናው መስመር 1 ኪሎ ሜትር ርቀት ላይ ነው ያለው። እነዚህ ሁለቱ በጣም መጥፎዎች ናቸው። በጣም አስቸጋሪ መጥፎዎች ናቸው የነበሩት። ምክንያቱም ይሄንን የጎንደርና የባህር ዳር መስመር ከቆረጠ እና እሱን ከያዘ ያ ያስቀመጥነው ስትራቴጂ አይሰራም ማለት ነው። መከላከል ያለው ነገር ኦልሞስት ተበስቷል ማለት ነው። ስለዚህ ይሄ በጣም በጣም በሚገርም መንገድ ነው የተሰራው። የባህር ዳር የሚገሰግሰውን
መጀመሪያ ማስቆም አለብን። ከመንግስት ጋር ሲነሳ ይሄ መቆም አለበት ይግድ። ያኛው ትንሽ ጊዜ ይሰጣል። ይሄኛውን ማቆም ስንጀምር ነው ያኛው መጀመር ያለብን። እንግዲህ መከላከል አጠቃላይ ስትራቴጂው መከላከል ቢሆን በመከላከል ውስጥ ማጥቃቶች አሉ። ስለዚህ ይሄንን ኃይል ለመስበር ጋሸና ላይ መቆረጥ አለብን። ጋሸና ስንቆርጥ ምን ማለት ነው? 140 ምናምን ኪሎ ሜትር ማለት ነው። ጋሸና ለደባርቅ 140-130 ኪሎ ሜትር። ይሄ ነው የደብዝ ኦፕሬሽን ማለት በጥልቀት መቁረጥ ነው። ስንቆርጠው ግን ብዙ ጊዜ ለምን ለቀቃችሁት ይባላል። ስንቆርጠው ግን ሁለት ዓላማዎች ግን የግድ መያዝ አለበት። ይሄ ኦፕሬሽን አንደኛ በትንሽ ኃይል ነው የምንቆርጠው። አንደኛው ዓላማ በፍጹም ባህር ዳር እንዳይመኝ ወደኋላ መመለስ አለበት። ይህን ካደረገ አቸባርገናል። ምክንያቱም እኛ የምንፈልገው ኃይል ማዘጋጀታችን ጊዜያችን የምንፈልገው አንዱ ይሄ ነው። ሁለተኛ እዛ ከመጣ ሊያስቀር የሚችለውን ጠላት ካስቀረ በቂ ነው። አሁን እኛ ቦታ ጋር ለምንዋጋው እኛ የምንዋጋው ጠላት ጋር ነው የምንዋጋው። ስለዚህ ይህንን በፍጥነት ነው የተመለሰው። አውቶማቲካሊ በፍጥነት ነው ወደ ጋሸና ሄደው። ምክንያቱም በጣም ገብቷል፣ ከሳፕላዩ ሩቋል፣ ከሎጂስቲክሱ ሩቋል፣ ከዋናው ኃይል ጋር አይቀናጅም። ያኛውንም የዳባቱን ይዘነዋል። ይሄ በፍጥነት ሲጀመር ያኛውን አውቶማቲካሊ ደግሞ ውጊያ መጀመር አለብን፣ ማጥቃት አለብን፣ ጠርገን ማውረድ አለብን ወደ ቆላው። ያንም በሚገርም መንገድ ተጠርጎ ሄደ ማለት ነው። ስለዚህ ያ ኮሪደር ነፃ ሆነ ማለት ነው። ይሄ ወደ ጠርማ በርና ወደ ውስጥም የገባውን የጠላት ኃይልም አስበን አቅደን በደንብ እንትን መመታት ስላለበት በደንብ መዛባት ስላለበት ይሄ አርሚ 3 የተባለውን የጠላት ኃይል ወደ ውስጥ ገብቶ የነበረውም የሰፕላይ መስመሩን በመቁረጥ ቀለብ እንዳያገኝ ተተኳሽ እንዳያገኝ ማንኛውም የውጊያ አገልግሎት እና የውጊያ ድጋፍ አገልግሎት እንዳያገኝ ተደርጎ ታንቆ አርቡ ላይ ቆርተን ሳይወድ በግድ ወደ ኋላ እንዲወጣ ተደርጓል። ወደ ኋላ እንዲወጣ ብቻ ሳይሆን ሲወጣም ረግጦ ለማውጣት ሰብሮ ለማውጣት ያደረገው ጥረትም በደንብ ተመቷል፣ ዘጋ ተመቷል። ስለዚህ ወደ ጠርማ በር ወደ ፊት ሄዶ የነበረውም ከኋላም ይህንን በማስራት ከፊትም ያለው የሰራዊት ክፍሎቻችን ከፍተኛ የሆነ ግፊት በማድረግ በማምታት ይሄ ጠላት እንዲወጣ ተደርጓል። የተራረፈውና እዚህ አካባቢ እንጃበብ የነበረው በተለይ ደግሞ ከጋሸና የፈረሰው እዚህ አካባቢ መሽጎ ዞቢል አካባቢ መሽጎ ከአርሚ አራት ጋር የተረፉት የአርሚ አራት ክፍሎች ጋር ቦታ ይዞ የነበረውንም ዞቢል ላይ ከዞቢልም ወደ ጩቤ በርና ወደ ቆቦ አቅጣጫ ስምሪት ተደርጎ በደንብ በታቀደና በተደራጀ ሁኔታ ተመርቶ ጠላት ተመቷል፣ እንዲወጣ ተደርጓል። ትልቁ ፈተና የነበረው የሚሌ ነው። የሚሌ በጣም በጣም ከባድ ነው። ከባድ የሚያደርገው ደግሞ ጂኦግራፊው ነው። አንደኛ እዚያ አካባቢ ሂዶ ላየ እንዲህ ብለህ እኮ ለአንድ ሰው እኳ የምትጠለልበት እንትን የለው፣ ሙልጭ ያለ በረሃ ነው። ሁለተኛ ከፍተኛ የሆነ ሎጂስቲክስ ያስፈልገዋል። ውሃ እየጠጣ ውሃ የሚጠማ አካባቢ ነው። ይሄ በጣም አሰልች የሆነ ውጊያ ነው የተካሄደበት። እሱም ዋናው ፍላጎቱ እሱ ነው። ከእኛ አንጻርም ደግሞ ስትመጣ ደግሞ እንዳንሰጥ የምንፈልገው ቦታ ደግሞ እሱ ነው። እዚህ ላይ ከፍተኛ ተጋድሎ ነው የሰራው። ሰራዊቱ የወሰደው የተቀናጀ ዘመቻ ጠላትን ያናጋ
ለከፍተኛ እልቂትና ኪሳራ ይዳረገ ሆነ። ሰራዊቱ ደግሞ የህዝቡ መነሳሳትና ድጋፍ፣ የጠቅላይ ሚኒስትሩ መዝመት እንዲሁም የተገኘው ድል የበለጠ የተነሳሳ የበለጠ ሞራሉ የተገነባ እንዲሆን አደረገው። የዚህ ድል ምስጢር አንዱ ዝግጅት ነው። ቅድም እንደነገሩ በከፍተኛ ደረጃ ጠላትን በመከላከል አዳክመነዋል። ተደጋጋሚ ማጥቃቱ ፍላጎቶቹ ሚሊየን መቁረጥ ነው። ሚሊየን ለመቁረጥ ያሰለፋቸው አርሚዎች፣ ኮሮች ባደረጉት ማጥቃት በወገን መከላከል ተዳከሙ። እነዚህ በተዳከሙበት ጊዜ እኛ እየተከላከልን ኃይል የመጨመር የማባዛት የማሰልጠን የመብቃት የመደራጀት ወን በጎን ስራችን እንሰራ ነበር። ስለዚህ እሱ እየተዳከመ እኛ እየጠነከር በመውጣታችን እና የኢትዮጵያ ህዝብ ድጋፍ፣ ሶስተኛው ነገር ደግሞ የጦርነቱ ፍታዊነት። ምክንያቱም እኛ ሀገራችን ለመከላከል ነው፣ እሱ ለመውረር ነው፣ ኢትዮጵያን ለመበተን ነው። ስለዚህ በከፍተኛ ደረጃ የህዝብ ድጋፍ አለ። በከፍተኛ ደረጃ እኛ እየተከላከልን ኃይል ሞቢላይዝድ ጨምረናል። ወጣቶች ወደ መከላከያ ገብተዋል። ኮሮች መስርተናል። እዞች ጨምረናል። ውጊያው በአጭር ጊዜ በቀለለ ኪሳራ አሁን የደረሰበት ደረጃ እንዲደርስ እነዚህ ስራዎች ጎን በጎን በመሰራታቸው፣ በዋናው ነገር ደግሞ ሰፊው ህዝባችን ጦርነቱን መደገፍ ስለተቻለ ብቻ ነው የተሳካ። ጠላት የወጣው ታንቆ ተዛብቶ አዛብተን ደግሞ መተን ደምስሰን የነበሩትን የጠላት የማድረግ አቅሞቹን በከፍተኛ ደረጃ እንዲያጣድርገን ይሄ እያንዳንዱ በየደረጃው ያለው መሪ አመራር እስከ ተራ ወታደሩ ድረስ ያለው ተናቦ ተደጋግፎ ተባብሮ ተናቦ ጥበብ በተሞላበት ስራው በመሰራቱ ይሄ አንሰፍስፎ የነበረው የጠላት ኃይል ተደምስሶ የቀረው ወደ ኋላ እንዲወጣ ተደርጓል። የህልውና ዘመቻው በርካታ ጀግኖችን የፈጠረ፣ የኢትዮጵያን ማህፀነ ለምለምነት የገለጠ፣ የወታደሩን አይበገሬነት ያስመሰከረ ሆነ። አገሩን የሚወድ አገሩ ለደቂቃም ቢሆን በመጥፎ መመልከት የማይፈልግ ጀግናዎች አይቻሉ። የዚህ መገለጫው የመጨረሻዋ ህይወታቸውን ቦምብ እየወረወሩ መድፍ እየተኮሱ ድሽቃ እየተኮሱ ለህይወታቸው የማይሰሱ እኔ እያለሁ ኢትዮጵያ ዝቅ ማለት ዝቅ ብላ ማየት አልፈልግም ብለው ህይወታቸውን የሰጡ በጣም በርካታ ጀግናዎች አሉ። እንደዚህ አይነት ጀግናዎች አይቻለሁ። እንደዚህ አይነት ጀግናዎችም አሉ። እንደዚህ አይነት ጀግናዎችም እንዲፈጠሩ ይፈለጋል። ስለዚህ እዚህ ተቋም ውስጥ እኛ ያለን አገራችን በክፉ የሚመለከታት እኛ ያለን ጥላሸት ሊቀባት የሚፈልግ ካለ በምን ታምር ሊታሰብ አይችልም ብለው ህይወታቸውን ያሳለፉ ቁጥራቸው በጣም በርካታ ጀግናዎችን መረቼ አይቻለሁ። ለኛ ሞራል ነው፣ ስንቃችን ነው፣ ትጥቃችን ነው፣ ሁሉም ነገር። ህዝቡ ለኛ ሰራዊቱን መርቆ ለውትድርና የራሱን ልጅ መርቆ የሚሰጥ። ስለዚህ ሰራዊቱም የራሱ ልጆች ስለሆኑ መላው ህዝባችን ከአገር ውስጥም ከአገር ውጭም ያለው ከፍተኛ የሆነ ድጋፍ
አድርጎልናል። ለኛ ስኬት ከፍተኛው የአንበሳውን ድርሻ ህዝባችን ይዟል ብዬ አምናለሁ። አሁን የፈጠርነው አቅም አሁን የደረስንበት ደረጃና የፈጠርነው አቅም በህዝባችን ድጋፍና ተሳትፎ ነው። ህዝቡ ያደረገው መተኪያ የሌለው ድጋፍ ነው ያደረገው። ይዞት የነበረውን ታንክ ይዞ አልተመለሰም። ይዞት የነበረውን መድፍ ይዞት አልተመለሰም። ይዞት የነበረውን አየር መቃወሚያ ይዞት አልነበረም። በሙሉ ተደምስሷል። ለረጅም ጊዜ የሰበሰበው መሪ አጥቷል። አሁን ይሄ በ200ና በ300 ኪሎ ሜትር ሆኖ የሚመራው መሪ አይደለም እያልኩ ያለሁት አክቹዋል፣ ግን እዛ ያለ የሚመራው ክፍለ ጦሩን ብርጌዱን ምናምን እያዘዘ የሚመራው ኃይል ግን የለም። ካለ ይናገሩ ለህዝቡ። የለም። ከሰው ኃይል አንጻር ከፍተኛ ኪሳራ ነው። ከቶክስ አንጻር ከፍተኛ ኪሳራ ነው። ከስነ ልቦናና ከሞራል አንጻር ከፍተኛ ኪሳራ ነው። ትግራይ እንዴት እንደገባ እኛና እነሱ ናቸው እነሱ ነን የምናውቀው። የኢትዮጵያና የኢትዮጵያዊነት ጠላት የሆነውን የሽብር ቡድንና ርዝራዦቹን ነቅሎ እስከ ማጥፋት ድረስ የሆነው የሰራዊቱ ተልእኮ እንዳላለቀና ዘመቻው በምዕራፍ ሁለት እንደሚቀጥል ይጠበቃል። ይህ ማለት በየቦታው ችግሮች እንዲፈጠሩ፣ በየአካባቢው ደም መፋሰስና አለመረጋጋት እንዲኖር ከግብረ አበሮቹ ጋር ሆኖ እየሰራ ያለውን በሴራ ፖለቲካ ተብትቦ ሕዝቡ እርስ በርሱ በመጠላላት እንዲተያይ ያደረገውን ኢትዮጵያዊነት ወይቦ የኔ ብቻ የሚል እሳቤ እንዲገነግን ያደረገውን በቻለው ሁሉ ኢትዮጵያን የመዘበረውን የአንድነት መዥገር ለአንዴና ለመጨረሻ ጊዜ ከኢትዮጵያ ላይ የመንቀል ዘመቻ ነው። ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። አሁንም አልጠፋም። ይሄ ጠላት አለ። አሁንም ትልቅ ኃይል እያሰባሰበ በመቶዎች የሚቆጠር ኃይል እያሰባሰበ የቀበበረው ምናምን ያለውም ትጥቅም እየሞከረ ነው ያለው። ራሱን ለማስተካከል እየሰራ ነው ያለው። ይህ ኃይል አልጠፋም። የግድ መጥፋት ይህ ኃይል አልጠፋ ኢትዮጵያ ሰላም አታገኝ ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡ። ቡድኑ ያለበት ገብቶ ለማጥፋትም ሰራዊቱ የተሟላ ዝግጅት አለው። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይህ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አርጓልም ራሱ መውሰድ ያለበት አላለቀም። ኢትዮጵያ በልጆቿ ደምና አጥንት የሰላም አየር የምትምግበት፣ ሕፃናት እየቦረቁ የሚያድጉበት፣ ወጣቶች ለነገ ስኬታቸው በተስፋ የሚተጉበት፣ ጎልማሶች በአንድነት በኅብረት የሚኖሩበት፣ አረጋውያን በልጆቻቸው ተጦረው ትውልድ እየዋጁ ተከብረው የሚያርፉበት፣ በየአካባቢው የሰላምና የአንድነት ነፋስ የሚነፍስባት ኢትዮጵያ በህወሓት መቃብር ላይ እውን ትሆናለች። ይህንን በተግባር ለመግለጥም መከላከያ ሰራዊቱ ከጸጥታ መዋቅሩና ከህዝቡ ጋር አንድ ሆኖ ለበለጠው ግዳጅ በተጠንቀቅ ላይ ይገኛል።